ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። አዎ ድርሽዬ። ወይዬ እንኪ ሰላምቲያ። በምንቲያ በዳና በዳና። ምን አለ ምን አለ በዳና። እሺ ዘዶ ናናናና ዘዶ ና ማጂክ ማጂክ ማጀልምታ አረድሽም ድርሽም ናይ ማጂክ ማጂክ ማጀልምታ አርብ ካልተመቸሽ ማክሰኞ አርበኛውም የሆነ እንመጣለን አንቀርም። እንዴት ናችሁ አድማጮቻችን? እንግዲህ ከቺ ከቺ ሀሳብ ብለናል አይደለም እንዴ? ስንቱን አቆራርጠን ስንት አዎ በማለዳ ተነስተን ጸሎታችንን አድርሰን ቁርሳችንን ጎራርሰን ልክ እንደምታዩን ሱፋችንን ለባብሰን አይደለም ድርሽ በአዲስ አበባ ጎዳናዎች ላይ ሽር ብትን ስንል ዘዶ ሸበላ ደርሶ ቆንጂዬ ባለ ብሬስ እያሉሽ አላሳልፍ ሲሉን የአዲስ አበባ ቆነጃጅትን ለከፋ ሁሉ ወደ ጎን በመተው እናንተን አድማጮቻችንን አስቀድመን በሰዓታችን ከቺ ከቺ ሀሳብ ብለናል። አዎ አድማጮቻችን፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እኛ ኢትዮጵያውያን እንኳን ተጫውተን እንኳን ተቀልደው የደስታ ምንጭ ነን አይደል? እንደዚህ ዶ ማጣርጣሮስ ያለሽ ምን ያልሽ ነው ማኪያ? ዘዴ እንግዲህ ሳያመሙቁ መሳቅ ለበርካታ ነገር ያጋልጣል። እውነት ነው። እንዲህ በእኔ ደረሰ እኮ ከባድ ለፍንጭትም ለግጭትም ለመንጋጋ ቆልፍ እንዲሁም ለምላስ ወለምታ ወለሀባ ነገር ዱድ እንኳን የለኝም። ችስታ ነኝ። ሰሞኑን ድብርት ወግሮኝ በጣም ግን እጽናናለሁኝ። ዳና እስኪጀምር ድርሹዬ ፎንቃዬ ያቺ ጆልቴ አረ እንዳጠፊ አረ ነይ በሞቴ እየተባለልኝ ይኸው መጥቻለሁ። ጫወታው እንዲያምር ዘድዬን ይዣለሁ ይዣለሁ ብላለች። ልድገምሽ እስቲ አድንካ ሰላምቲያ። በምንቲያ በሽውሽው ምን አለ በሽውሽው ለጤና አርግልሽ። እንዴት ነዘነጥሽው? ምን ማስብሽ? አጎቴ በወጣትነት ዘመኑ በጣም ብዙ ሴቶችን ለትዳር እያጨ የከዳቸው ብዙ አሉ። ድርሽው ግፍ ይሆንበት ግፍ ነው በጣም። አዎ እና ባለፈው ገበያ አካባቢ የሆነ ቃል ይገዛ ዞር ዞር ሲል አንዷ አገኘችው። አንተ ካድ ተገኘ ዛሬ የታባ ደፍተ ነው እንዘዋን ገንዘብን በልተህ አገባሻለሁ ብለህ ሽማግሌ ልካለሁ ብለህ እኔን ጨረቃ ላጥለህ አንተ ትንጎማለላለህ። ሴትዮ እኔ እኮ ሽማግሌዎቹን ልካለሁ በሰዓቱ አለ። የት ነው ላከው? አላካቸውም አላካቸውም። የስድስት ዓመት ሙሉ ጠበቅኩ አላካቸውም ስትል እድሜ ነገር እኮ አስቸጋሪ ነው። ያሳየዋቸው ቤት ጠፋቸው ማለት ነው አለ። ሽማግሌዎቹን እኮ እኔ መላኬን ነው ማቀው። እና አሁን ምን እየጠበክ ነው ስል ያው የአባትሽን መልስ እየጠበቅኩ ነው አለ። ገበያው ማለት አስቸጋሪ ነው። እና አስኑ ደግሞ ቤት ውስጥ አንዳንዴ አስኑዬ ደግሞ ቤት ውስጥ ትንሽ ትቀብጣለች። ያው ሰፈር አካባቢ ትንሽ ፋንሲ ላይፍ የሀብታም ህይወት ምናምን ያላቸው ሰዎች ስታይ ደግሞ ቅጥል ነው የምትለው። አንተ ተኛ እዛ መዳም ትንስ ትንስ በጠዋት ተነሳ እኮ ነው ደግሞ ዛሬ ምን ፈለግሽ ላለ ቀና ብሎ አይኑን ከርተት እያረገ ተነስ ሜሮንን አትጎረበት። አሁን እሷ እድሜ ራሱ ከእኔ ታንሳለች ታውቃለህ አይደል? እሷ ግን በዚህ እድሜ ባሏ እንደምንም ብሎ መኪና ገዛላት። እኔ ከእሷ እድሜ እየበለጥኩ እንዴት ነው አንተ መኪና ማትገዛልኝ ምናምን ስትል ተያሱ ነው ፈጣሪን አመስግኝ እግዚአብሔር ላንቺ ሁለት እግር ለምንድን ነው የሰጠሽ ይላታል። አንዱን ለነዳጅ አንዱን ለፍሬን ነው። እጅ ወያላ ወያላ ብያታል። አዝኑ ያረ ልብ ግዢ አረ ልብ ግዢ አረ በፈጠረሽ አረ በፈጠረሽ ያለ በነገራችን ላይ ድርሻ መኪና ከመግዛት ልብ መግዛት ይቀድማል። እሱ ግዴታ ነው አይደል እንዴ? እሱ የመጀመሪያው ነው። ዘይት የማንደረደርበት አድማጮቻችን፣ ለማንኛውም ደስታችሁን፣ ሳቃችሁን፣ ለተዘረፋችሁ፣ ለተነጠቃችሁ ወደ ነበረበት የምንመልስበት ሰዓት ላይ ነው የምንገኘው። ዳና ኮኔክሽን ነው። የቤተሰቡ የባንክ ሂሳብ ደብተር የደስታው ዋስ ጠበቃ ዳና ነዋ እያላችሁ ነው ከኛ ጋር ሲጨነቅ የሚያምረው ጭማቂ ብቻ ነው። ባኪያ ደብታትልን አድማጮች
አና መሰግራለን እንደው ዝም ብለን ነው እንጂ ምን ጨነቀ አርማጮቻችን በህይወታችን ውስጥ ማውጣቱ መውረዱ መልፋቱ መድከሙ አባጣው ጉርባጣው የኑሮ አመሉ የህይወት መንገዱ ነውና አንዳንዴ ኑሮ ሲያስጨንቀን ዘዲየ ናቃርገን አመሉ ነው አመሉ ነው ብለን ተተን ከኛ ጋር አሪፍ ጊዜ እናሳልፋለን እደላው ካለ ቆረቆረው የተመቸው ካለ ደስ ደስ ያለው በእኛ ህግ መሰረት ሁሉም ሰው ኩል የመዝናናት መብት አለው እንላለን ፈገግታችን ውበታችን ፈገግታችን መግባቢያችን ፈገግታችን ህይወት ማጣፈጫ ቀማማችንም ጭምር ነው እኛ ደግሞ አመሎ ነው ብን ዘዲዬ ዘር ቀለም አለይም ቋንቋ አለያይም ትልቁ ትንሹ የኑሮ ደረጃ ከፍተው ዝቅተው እኛ ያገባንም ደስታችሁ ከፍ ይበል በያላችሁበት ጭንቃችሁን አንወድም ባጭሩ ለማለት ነው አድማጮቻችን በተነባሉ ለነበደስታ ለማለት ነው አዎ ልሳ ወይ እንግዲህ ሰፈር አካባቢ ጎራል ልባል እንበላ አንድ አሉባልታ ወኔ ወሬ እናስስተ ወጣቱን እንምከርስቲ እንምከር አዎ ሰፈር አካባቢ ማሙሻል ማሙሻ ሸበላው ተያለሽ ማሙዬ ማሙዬ ተያለሽ ወደ ጋርጅ ወረድቲና እና ብዙ ጊዜ ወጣቶች ጓደኞች ያሉት ሰው ያበዛል ጓደኛ ያበዛል ማካስ ያባዛል ኢንሻአላ ኦኬ እና ማሙሻል ባለፈው አጎቴ ያለፈ ነው አቤት እናት በተጄ ከብቷ አለችም ከብቷ የተዳነዋል እሺ ያው ሷኮ እኔን አስተምራለሁ ብላ ዩኒቨርሲቲ ስትልከይኮ ከብቷን ሸጠች ምናሴ አይ ፋራናት ማለት ነው እናት የዮና እንዴ ለምን አልከስ ይለው አንድ ፍየል ለማሳደግ አንድ ላም መሸጥ ነበረባት አራኔ ፍየል አይደለው እቀጣሉ ማስከራል እነን ማለ ብለ ጎረምሳ ሰብስበ ጠብቀኛሉ ሌላ ነገር ውስጥ ነው መንገሩ አዎ ይሄ እንዳለ ደግሞ አጎቴ ሰሞኑን በአስኑ ቺቲንግ በጣም ከመማረሩ የተነሳ ባለ ትዳሮች ዩኒፎርም ይሰፋላቸው ያለ ነው አና የሆነ ስብሰባ ላይ በተጋበዘበት ነው እና ሐሳብ ያነሳው ሁሉም የኛ ቤተሰብ ሰዎች ነበሩ የሰፈር ሰው ነበር አድባር ነበር በቃ አኔ ደኮ ለዶክተር አብይ ምናገረው ከፈተኛ ሚስጥር አለ ምናምን ሲል አውና ትልቅ ስብሰባ ላይ ነው አስቢ እና ትልቅ ባለስልጣናት ሚኒስቴሮች ባሉበት እሱ ተነሳና ለባለት ዳር ዩኒፎርም ይሰፋ አልቻልኩም ማለ ምድግ ብሎ ይሰፋ ይሰፋ ያገባውን ካላገባው መለየት አልቻልኩም መጭበርበር እየታየ ነው ይሄ የሚስት ቅይር እየታየ ነው ያገባ ካላገባ ጋር እየሆነ ነው ማስተካከል አለበት ሲል አስኑ እጇን አወጣች ጌታዬ አለች እሺ ቀጥ ተነሳች አመሰግናለሁ ያው ዩኒፎርም ሰፋ ተብሏል አልተቃወምኩም ለእናንተ ነጭ በጥቁር ከሆነ ምሰፋው ለኔ ሬንጀር ይሁንልኛል ለምን ይላየውም ነኛ ትባላለህ እኔ ይሁንልኝ አጎቴ ዘር ብሎ መከላከያ ሚኒስቴር አለ ባለ ሬንጀር የኔ ቀይ ቦኔት የኔ ኮማንዶ ምንም ማይላታል አስኑ የልብ ግጅልን እና ቺቲንግ ይቆም ያለ ነው ቺቲንግ ይቆም ገዝተናል አዎ አዎ ባለፈው እንደዚሁ ፍርድ ቤት አካባቢ ጎራብዬ እሰው ይው በተደጋጋሚ ከሰሳል በምን ወንጀል ይከሰታል በጥም በላይባን ለባ በስ ደ ለባ በ ለባ እና ዳኛው እንትኑን ያነበበ ነው የክስ ቻርጁን ያነበበ በተመሳሳይ የስርቆት ወንጀል ለ9ኛ ጊዜ እዚሁ ፍርድ ቤት ተከሰሃል ክስን ተቀበላለህ እቀበላለሁ ጌታዬ መልካም ክስን ከተቀበልክ ያው ፋይል ማገላበጥ ማስፈልግም እድሜ ይፍታ ፈርጃለሁ ሲል ጌታዬ ለደንበኛ አስተያየት የለም አስተያየታለሁ የፍርድ ቤት አስተያየት እኮ በግልምጫ ነው ዳይ ዘንከዘከስ አዎ
ይሰውረን አርማጮቻችን። እንግዲህ ያጎታችንን ምስተ ታሪክ አሳልፈን ስንሰጥ ከዚህ ህይወት መተማሩት ብዙ ነገር አለ ብለን ስለምናስብም ጭምር ነው። አብራችሁን ቆዩ በድጋሚ አርማጮቻችን። ደና ኮኔክሽን አርማጮቻችን ፏብትን በሉል። ለዚህ አስጨናቂ ኑሮ ምን ይሻለዋል ቢባል ባለ ነገር ከደሰት ውጪ አማራጭ የለንም ድርሻ። አርማጮቻችን ለዛ መደሰት ያለብን በሰላማችን በጤናችን በፍቅራችንም ጭምር ስለሆነ ደስታ ለርሶ ይሁን። ሲመሽም ሲነጋ እኛ አለፈልን ትላለህ። እነት ነው ድርሻ ወይ? እንግዲህ አጎቴን ስለተለያዩ ነገሮች ነው የምጠይቀው ታውቃለህ። ስለ ፖለቲካ፣ ስለ ሃይማኖት፣ ስለተለያዩ ስለ ትዳር ብዙ ነገር ስለግልህ ማናወራው ነገር የለም። እና ባለፈው ስለ ፖለቲካ እየጠየቅኩት ህዝቡ ግን ለምንድን ነው መንግስት ላይ ብዙ ጊዜ ያማርራል? ለምንድን ነው ስለ ሪዝን አለው? ሪዝን እኮ አለው። ያው ለምሳሌ አንድ ትምህርት ቤት አለ አለ ሲያስረዳ ቦርቀቅስ ያረጋው። እሺ 500 ተማሪ አለ እንበል እና ፎቶ ጉርድ ፎቶ መነሳት አለባቸው ተብሎ ይሄዳሉ። ፎቶ አንሹ ምን ይላል? 20 ብር ይላል። ከዛ አስተማሪ ምን ይላል? ቀንስልኝ 500 ስለሆነ 10 ብር አንሳልኝ ይላል። እሺ ይላል። ከዛ ሰውየው ምን ያረጋል? ለአለቃው ሄድና ባል 15 ብር ልቀም ይላል። እሺ ከዛ አለቃ ምን ያረጋል? እሺ አያረጋል። አለቃ ደግሞ ሄድና 20 ብር አምጡ ይላል። ተማሪ ምን ያረጋል? እናቱን ሄድና 25 ብር ይጠይቃል። ኦኬ እናት ምን ታረጋለች? አባት ሲመጣ 50 ብር ትጠይቃለች። አባት ምን ይላል አለ? መንግስት ተለመ ምክንያቱም ለፎቶ ለጉርድ ፎቶ 50 ብር ተጠይቋል አለ። ህዝብ በዚህ መንገድ ነው የሚያምጸው። ተያዥነት አለው። ስለዚህ ቻይኑን እንባጥስ ነው ማለት የቱ ጋር ነው ቻይኑ ያለው? እናትየው ጋር ከእንትኑ ጋር ነው። እዛው ራሳቸው ወስደው ፎቶ ቤት ልጃቸውን ፎቶ ያስነሱ እንደማለት ነውና ያማራል። ብዙ ጊዜ ደግሞ እውነት ነው። አዎና ምን ዶክተር አለ በዚህ ዘመን? እንዳለ ዶክተር ራሱ መታከም ይፈልጋል። ምን ዶክተር አለ? ለምን አልክ? ላለው ነጽም አለ ይናደዳል። ለምን አልክ? ይኸው ባለፈው ዕለት አንድ ጓደኛዬን ሆዱን አሞት ምንም የለብህም ብሎ በሄደ በሁለተኛ ቀን ሞት አይደለም አለ። ነጽ ደግሞ ዶክተር አይደለች። በምንድን ነው የሞተው ሲል በመኪና አደጋ። አስቸጋሪ ነው። አና አረነ ላይ አንድ ጊዜ ያው ከካሾ ጋር ደግሞ ከተማዋን ዞር ይያሉ የከተማዋን ሴቶች ጎብኘት ያደርጋሉ። ብዙ ጊዜ ልምድ አላቸው። የረጅም ጊዜ ልምድ አላቸው። እሺ እና አንድ ጊዜ እስማ ብርቄ ሰላም ብላለች አለ ለካሾ። ካሾ አላወ ብርቄ ናታዛ ወደ መገናኛ አካባቢ አለችው። ብርቄ ረሳት እንዴ? ብርቄ ደህና ናት አለች። ያ ባለታቱ ጓደኛህን እንዳለ ታቱ በታቱ ሆኖ ጓደኛህን ሰላም ብለው ብላኛለች ሲለው፣ እንዴት አለ ጅነ እኮ ታቱ የለኝም ሲል፣ አይ ሸሚዝን ቀይረ ስለማታቅ ታቱ መስሏት ነው። ሸሚዝ ራሱ ታቱ የሚሆንበት ሰው አለ። ግን ሸሚዝ ከመቀየር በፊት ሀሳብ መቀየር ይቀድማል። ሀሳባችን ወደ መልካም ነገር፣ ወደ እድገት፣ ወደ ስራ ከመጣ እንግዲህ ሸሚዝ የማይቀየርበት ምክንያት የለም። ዜድዬና አመሰግናለሁ። ለማንኛውም አድማጮቻችን ሪፍ ጊዜ መልካም ስናወራ መልካም መልካሙ ደግ ደጉ ይመጣል። ህይወትን ስናስባት ከነ ውጤቷ ከነ ሰላሟ ለማለት ነው። አድማጮቻችን እናመሰግናለን። በጣም ራብናል ይቻላል። ኦዶንም እንዳመማት ኦዶን እንዳላመማት እኛ በምን እናቃለን? በማራ ካልታየላት ኦዶን ደግሞ ገብታ ታይታ ምንም ነገር ከሌለባት ጭንቅል ለማንፋሷን ዝም ብሎ ከጨነቃት ዳና ኮኔክሽን ትክፈት። ዘዴ ነው የሚያክማት፣ ድርሹ ነው የምታክማት፣ ኦሊ ነው የሚያክማት፣ ሄድ ነው የሚያክማት፣ ሚድ ዋይፍሪ ነው ሁለ ዳቦ በት የኢትዮጵያው ያለሳኔ ደመጥ በለናል። አቴንሽን አቴንሽን ለዳና ኮኔክሽን ድብር ዳሰግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ትላለች ጨዋታው ከፍ ይላል። አብራችሁን ቆዩ። ድርሻ እንዴት ነሽ?
አጎቴ አሁን ባለፈው በጣም ይዋሻል አይደል ሳጫውትሽ በጣም ነው የሚዋሻው ወድጄዋለሁ አውና አጎቴ በጣም ተዋሻል አሁን እድሜም ጣፈጥ ብሏል የነሳህም ግዜ ደርሷል እንደው ምን እስክትሆን ነው የምትጠብቀው በቃ ውሸት አይበቃም እንዴ ለምንድን ነው የምትዋሻው በዚህ እድሜ ስለው አይዘርዬ ግዜ አለን ብሎኝ እንጂ ፖለቲከኛ እኮ ለሆነ አስቤ ነው አለ ውሸቱን ካሁኑ የተለማመደው ነው ማግያ እና እንደዚሁ ደግሞ ያው የባህል መድኃኒቷን ምኗን ምኗን ይቀምማል እና ለሰው ለሆድ ቁርጠቴ ባክቴሪያ ትላትል አይነት ነገር ላስቸገረው ሰው መድኃኒት ይሰጣል እና ሰውየው በቀን በስድስት ሰዓት ልዩነት እንዲወስደው ነው የተሰጠው እና ይሄንን ያውል 6 ሰዓት ትውጣለ ከዛ ደግሞ ማታ 12 ሰዓት ነው የምትጠው ጋባ አይደለም በ6 ሰዓት ልዩነት ነው እሺ ብሎ ይዘው ሄዶ ሰው ይወጣው 2 ሰዓት ነው ያጣው እሺ በነጋታው ተመልሶ መጣ እሺ ምንም አልተሻለኝም ማለ ኦኬ ችግር የለም 6 ሰዓት ወሰድክ መድኃኒቱን 2 ሰዓት ላይ ወሰድኩ እኔ 6 ሰዓት አይደል እንደ ወሰደ ያልኩ ሲል አይ ትላትሎቹን ሰርፕራይዝ ላርጋችሁ ብዬ በጊዜው ስጄ ነው አለ ሰርፕራይዝ ካማረ እራት አዘጋጅተ ምስቲን አጠራ እና ታዲያ ገገማን ይላል ከዚህ በላይ ሰርፕራይዝ አለ እና መሰግናለን ወይኔ ከኛ ጋር ስለሆናችሁና መሰግናለን አዎ ድርሻ እንግዲህ ያው ሰዓታችንም ያለቀሽ ነው አንጫታ ፓስ ላድርግልሽና እስቲ ዘይማ ነገር አንጎራጎራ ለሽጣለ አዎ ባለፈው እንግዲህ አስኖ ያው ቀናቷ አለ በጣም ነው ትቀናው ድርሻ በጣም ትቀናለችና ነይ አንተ ተኛ ዛሬም ተኛ ነገም ተኝተ ተኛለ ደሞ ትላንትም ተኝታል ተኛ አንተ እሻሱን ምን ላርግ ደከምኩ እኮ ምን ላርግላ ይሄ ካሾን ተማልከት ምስቱ ሞታለች ግን ኢቭን ኢፍ እሱ ለሷ ማስተዋሻ ብሎ በጓድራጎ ድርጅት ከፈተ ለስማ ማስነሻ ብሎ አንተ እዚህ ትተኛለ ቀና አለና እኔም እኮ አስበልሽ ነበር አልሞታልሽ እንጂ እሱ ቀና ብሎ ድርሻ አግዴ እንስፋ አይ እንግዲህ ማሼ እንደሞ ለንተኛ ነው አይነሽን ለዛግ ለተናፍቂኝ ነው ሳቅና ጨዋታሽ ወይ ድርስሽም ጣበኝ ካራሜላ ከንፈር ፍንጭትሽ ግረማኝ በጣም ነው የሚገርምኝ እናንተን ግን አገርማችሁ ድርሻ ወይ ዘዲ አሪፍ ጊዜ አሳልፍን አይደል ዛሬ እና መሰግናለን በጣም እንግዲህ ኮሜዲያን ሴዶንም ድርሹ ዳና አቴንሽን አቴንሽን ለዳና ኮኔክሽን ድብር ታስወግዶ ስሜት ሚያነቃቃ ዳና ኮኔክሽን ነው ከፍ ይበል ጫወታ ብለናል ከልብ አድርገን አመሰግናለን እንወዳችኋለን እና ክብራችኋለን ከኛ ጋር ስለነበራችሁ